ሰላም ሰላም እንኳን ወደ ሻሎም ቲዩብ በሰላም መጣችሁ አሁን ደግሞ መንጃ ፍቃድ በአማርኛ ክፍል 2 ጄ መጥቻለሁ ያለፈው ቪዲዮ አንደኛ ክፍል አይተነዋል ገና መሰረታዊ ዕውቀቶች ወይ መሰረታዊ ትምህርቶች ነን ያለነው የያዝነው ቴማ ማለት ነው ቶፒክ ይሄንን ሶፍትዌር ካላላችሁ ማለት ነው ወይ ሌላ ሶፍትዌርም አለ ችግር የለውም ትሬነርን ናህ ቴማን ይላል በአርስቱ መሰረት ነው ምንማረው ያለ ነው ስለዚህ ሁለተኛ ክፍል ላይ ደርሰናል ማለት ነው እነዚህ አምስት ብቻ ናቸው ያሉት ቀጥለን ደግሞ 12 ያላቸውን ደግሞ እንሄዳለን ያው በአጠቃላይ 17 ጥያቄ ዛሬ እንሰራለን ማለት ነው ያው ቪዲዮ አጠራጥር ለማድረግ እንሞክራለን ማለት ነው አሁን የደረስናቸው የአልኮል ነው ሰው ጠጥቶ ወይም አንድ አሽከርካሪ ጠጥቶ ምን ማድረግ አለበት እንዴት ነው የሚነዳው ይፈቀድለታል አይፈቀድለትም ምን አይነት ቅጣት ነው የሚመጣው እነዚህ ሁሉ አብረን እናያቸዋለን እንዳልኳችሁ እኔም ከእናንተ ጋር ነው ማጠናው ያለሁት እኔም አሁን አጥንቼ ወደ ፈተና ልሄድ ነው ክላሱን ጨርሻለሁ ግን አብረን በአማርኛ እንማማር ለሚል ነው ከወደዳችሁት ሼር ሳብስክራይብ አድርጉት ሼር ካልተደረገ ማንም ሊደርሰው አይችልምና ፕሊዝ ሼር አድርጉት ሁሉ ሰው እንዲጠቀም ማለት ነው ስለዚህ ወደ አንደኛ ጥያቄ እንሄዳለን እንዳልኳችሁ ይሄንን አምስት ጥያቄ ብቻ ነው ያለው ወደ ሚቀጥለው እንሄዳለን አሁን የመጀመሪያ ጥያቄው እንሄዳለን ማለት ነው Warum kann die Fahrtüchtigkeit bereits durch geringe Mengen Alkohol beeinträchtigt werden? ትንሽ የአልኮል መጠጥ ለምንድነው አደጋ ሊያስከትል ይችላል ነው የሚለው ያለው? Weil sich das räumliche Sehen verschlechtert. ምክንያቱም የማየት ችሎታችን ይቀንሳል። አንደኛ ጥያቄ ትክክል ነው weil sich das sichtfeld der augen verkleinert አሁን ያው የጠጣሰው የሰከረሰው አይኑ እንደዚህ ጭምድድ ነው የሚያርገው ነው አይናችን ትንሽ ነው የሚሆነው ማለት የማየት ችሎታችን በጣም ያንሳል ነው የሚለው ስለዚህ አንደኛ እና ሁለተኛ ተመሳሳይ ናቸው ሁለቱም ትክክል ምልክት ነው ሶስተኛ ቶሎ ብለን የግብረ መልስ እንሰጣለን ወይ ደግሞ ቶሎ ብለን አክት እናረጋለን ይላል ያው ስንጠጣ እንፈዛለን እንጂ ነቃ አንልም ስለዚህ ሶስተኛ ትክክል አይደለም ወደ ሁለተኛ መልስ እንሄዳለን ወደ ሁለተኛ ጥያቄ እንሄዳለን ይቅርታ Ein Kraftfahrer hat zu viel Alkohol getrunken und darf deshalb nicht mehr fahren. Wie kann seine Fahrtüchtigkeit kurzfristig nicht wiederherstellen? እዚህ ጋር ደግሞ የሚለው አንድ አሽከርካሪ ከመጠን በላይ አልኮል ጠጥቷል። ስለዚህ እንዴት አድርጎ ነው በአጭር ጊዜ የመንዳት ወይ የማሽከርከር ችሎታው እንደገና የሚመልሰው ነው የሚለው አንድ አሽከርካሪ ብዙ አልኮል ጠጥቷል እና እንዴት ብሎ ነው በአጭር ጊዜ ይህንን አልኮል ከራሱ አውጥቶ ማለት ነው ከደሙ ከአካሉ አውጥቶ እንደገና የመንዳት ብቃቱን የሚያመጣው ነው የሚለው ያለው እና መልሱ Indem eine halbe Stunde schläft. ግማሽ ሰዓት ከተኛ ግማሽ ሰዓት ካረፈ Indem zwei Tassen starken Kaffee trinkt. ሁለት ጠንካራ ሁለት ብርጭቆ ጠንካራ ቡና ከጠጣ Indem eine halbe Stunde spazieren geht. ግማሽ ሰዓት ደግሞ walk ወይም ደግሞ ከተንቀሳቀሰ fresh air ከወሰደ አካሉ ካንቀሳቀሰው ደግሞ ተመልሶ የመንዳት ብቃቱ ይመለሳል ማለት ነው ሶስተኛ ጥያቄ Wie lange dauert es im allgemeinen bis 1,0 Promille Alkohol im Blut abgebaut ist? በምን ያህል ጊዜ ውስጥ ነው 1.0 ፕሮሚሌ አልኮል ደማችን ውስጥ የሚሰራው ወይ ደማችን ውስጥ አክት የሚያደርገው ነው የሚለው በአንድ ሰዓት ውስጥ አይሆንም ፍንፍሽቱን ደ 5 ሰዓት አይሆንም ስለዚህ በ10 ሰዓት ውስጥ ነው አልኮሉ 1.0 ፕሮሚሌ ሰውነታችን ወይ ደማችን ውስጥ የሚሰራው አራተኛ ጥያቄ
Was kann die berauschende Wirkung von Alkohol verstärken? ትንሽ የአልኮል መውሰድ ምን አይነት አደጋ ያስከትላል ነው የሚለው? Sturztrunk. ከመጠን በላይ መጠጣት መስከር ማለት ነው ከመጠን በላይ መጠጣት ይቅርታ ጥያቄውን እንደግመዋለን Was kann die berauschende Wirkung von Alkohol verstärken? Ja, Alkoholen metatat minu no miababso no milo yallona minu no michamirlet no milona ya masker Sturztrunk kemetan belay weim metatat tikkel no trinken auf nüchternen Magen በባዶ ሆድ መጠጣት ይሄም አልኮል ስንጠጣበት በባዶ ሆዳችን አልኮል ስንጠጣ ያው ያባብሰዋል ማለት ነው አልኮሉ ውስጣችን ውስጥ ያለው ማለት ነው Schlaf, Schmerz oder Beruhigungsmittel ወይ መድኃኒቶች ወይ ደግሞ የእንቅልፍ ወይ የእንቅልፍ መድኃኒቶች የህመም መድኃኒቶች ማለት ነው አንቲ ፔን እንደዚህ ነገሮች ደግሞ ከአልኮል ጋር ሲጨመሩ ያባብሰዋል ማለት ነው ወደ ጥያቄ 5 እንሄዳለን Wozu können bereits geringe Mengen Alkohol führen? ትንሽ አልኮል ብንጠጣ ምንድነው የሚያስከትለው ነው የሚለው zu verzögerter Reaktion. Reaktionachin yiqannsal malatno. Zu einem Nachlassen der Hör- und Sehleistung. Ye mayetna ye mesmat biqatachin yiqannsal. Zu riskanter Fahrweise. Wey demo ye risk anedad wey demo ye risk anedad uqatachin demo yiqannsal malatno. አሁን ወደሚቀጥለው እንሄዳለን የአልኮል ጨርሰናል አሁን ደግሞ የኢሌጋል ድራግና የማይፈቀዱ ድራጎችና መድኃኒቶች ስንወስድ ምንድነው የሚከሰተው ነው ወደዛ እንሄዳለን እሱ ደግሞ 12 ጥያቄ ነው ያለው ወደዛ እንሄዳለን Welche Auswirkungen kann der Konsum von Cannabisprodukten auf das Fahrverhalten haben? እዚህ ጋር ደግሞ ምንድነው የሚለው ያለው ይሄ የካኒባስ ፕሮዳክት ወይም የካኒባስ ምርቶች ብንወስድ በመንዳት ላይ ወይ በማሽከርከር ላይ ምን ተጽዕኖ አለው ወይም ምንድነው የሚያመጣው ነው የሚለው ያለውና Die Blendempfindlichkeit nimmt ab. የትራፊክ የማይትን ብቃት ይወስደዋል ከኛ ማለት ነው ይሄ ትክክል ነው ኮንሰንትሬሽን ስንነዳ ደግሞ የኮንሰንትሬሽን ወይ ደግሞ የማትኮር ብቃታችን ደግሞ ይወሰዳል ማለት ነው ይሄንን አይነት ካኒቫስ ፕሮዳክት የድራግ ስም ነው እሱን ከወሰድን እነዚህ ሁለት ይከሰታሉ ማለት ነው ይሄ ደግሞ የብሊንድ ኢንፌንድሊሽካይት ኒምት አፕ ማለት እንደዚህ ያለ ማየት እንትናችን ይወስዷል ማየት እንችላለን ለማለት ነውና ይሄንን መልስ አይሆንም ስለዚህ
እነዚህ ሁለቱ ናቸው መስ ያው እናንተ እኔም ከእናንተ ጋር እየተማርኩ ነው በግምት ነው ይሄንን እየሰራሁት ስለዚህ አንደኛ መልስ አይሆንም ሁለተኛ እና ሶስተኛ ናቸው መልሱ በደንብ ይዩት ደጋግማችሁ ማለት ነው ወደ ሁለተኛ ጥያቄ እንሄዳለን Warum ist bereits der einmalige Konsum von Drogen für die Teilnahme am Straßenverkehr gefährlich? Weil er einen mehrstündigen Rausch verursachen kann. Weil er Wahrnehmungsstörungen verursachen kann. መገንዘብና ማትኮር አንችልም ማለት ነው ድራግ ከወሰድን እያሽከረከረን ይያለን ማለት ነው weil er zur Fahruntüchtigkeit führen kann ምክንያቱም ያለ ጥቃት በብቁ አእምሮ አለመንዳት ማለት ነው Wie lange sind Cannabis und dessen Abbauprodukte im Urin nachweisbar? እነዚህ ድራጎች ማለት ነው የድራግ ስም ናቸው በሽንት ውስጥ ማለት በሽንት ውስጥ እስከመቼ ነው ማለት ለስንት ጊዜ ያህል ነው የሚቆዩት ወይ ለስንት ጊዜ ያህል ነው የሚታየው ሽንት ላይ ነው የሚለው ለቀናት ይላል አይደለም እስከ አንድ ሳምንት ያህል ሽንት ውስጥ ይታያል ማለት ነው የድራጉ ቶክሲኔሽን ማለት ነው Warum ist man nach dem Konsum der Droge Crystal Meth fahruntauglich? Weil Wahnvorstellungen auftreten können. Warum ist man nach dem Konsum der Droge Crystal Meth fahruntauglich? Weil Wahnvorstellungen auftreten können. ምክንያቱም ብቃቶችን ሊከሰቱ ይችላሉ የብቃታችን ችሎታ ሊቀንሱ ይችላሉ weil die eigene Leistungsfähigkeit überschätzt werden kann. እኛ ደግሞ የግል ችሎታችን ማለት ነው ግምቱ ይቀንሳል ያለን ብቃት የመገመቱ ይቀንሳል ማለት ነው weil plötzliche erschöpfung eintreten kann እዚህ ጋር ደግሞ ምክንያቱም ድንገተኛ ድካም ሊከሰት ይችላል ይላል አንደኛዋ የመጀመሪያ ላርማት
weil Wahnvorstellungen auftreten können. Mekniatum yalhone biqatoch likasetu ichilalu maletno. Amstenya tiyaqe nilalen. Was können Drogen bewirken? Drag min liaskatil yichilal min liyamata yichilal weim endet no miseraw drugs nost endet no mindin no mihono no milo yallo Rauschzustände merzam no mihono we demo intoxication ibalal beenglizenya merzam no mihono ያው ደማችን ውስጥ ማለት ነው መርዙ ይለቃል አፐንግካይት ሱክት ጥገኛና ሱሰኛ ነው የሚያደርገው anhaltende verbesserung der körperlichen und geistigen leistungsfähigkeit ይሄኛው ትክክል አይደለም መልሱ የሱስተኛ ግን ፊዚካሊና ሜንታሊ ይሄ የማሰብ ነገራችን ምንድነው ያስተካክለዋል ነው የሚለው እና ይሄኛው መልስ አይሆንም ምክንያቱም ድራግ ሜንታሊም ፊዚካሊም ያፈዛል ምንም ነቃ ያረግም ስለዚህ ሶስተኛው መልሱ አይደለም ስድስተኛ Bei welchen Drogen kann schon einmaliger Konsum zu vorübergehender Fahruntüchtigkeit führen? ከነዚህ የትኛዎቹ ብንወስድ ነው የማሽከርከር ብቃታችን ለተወሰነ ጊዜ ማንችለው ወይም ለተወሰነ ጊዜ ማሽከርከር ማንችለው ነው የሚለው ሶስቱም የሐሺሽ ስሞች ናቸው ኤልኤስዲ ሐሺሽ ማሪዋና ሆሪን ኮካይን አምፓቲማኒ ይሄ ሁሉም የድራግ ስሞች ናቸው ስለዚህ ሶስቱም ብንወስድ ከነዚህም አንዱም ብንወስድ ሶስቱም ብንወስድ የመንዳት ብቃታችን ይቀንሰዋል ሰባተኛ ጥያቄ እንሄዳለን Wann ist ein Drogenabhängiger zum Führen von Kraftfahrzeugen wieder geeignet? አንድ ሹፌር ወይም አንድ አሽከርካሪ የድራግ ሱሰኛ ከሆነ ወይም የድራግ ጥገኛ ከሆነ መቼ ነው እንደገና መንዳት የሚችለው? ምክንያቱም ድራግ እየወሰደ መንዳት አይችልም። ከተያዘ ያው ይከለከላል ማለት ነው። ስለዚህ እንደገና ተመልሶ መኪና ማሽከርከር የሚችለው መቼ ነው የሚለው ካንዶር በኋላ ነው ሚሎዚ ማያጨስ ከሆነ ሐሽሹ ማይወስድ ከሆነ ካንዶር በኋላ ትክክል አይደለም መልሱ ከስድስት ወር በኋላ ይሄኛውም ትክክል አይደለም ይሄ ደግሞ ያ ሚኒማም ካንድ አመት በኋላ በዶክተር ተመርምሮ ውጤቱ ታይቶ ከድራግ ፍሪ ከሆነ በኋላ ነው ተመልሶ መንዳት የሚችለው ስለዚህ ካንዳ አመት በኋላ እሱም ተጣርቶ በዶክተር ማለት ነው ስለዚህ ሶስተኛ ነው መልሱ ወደ ስምንተኛ ጥያቄ እንሄዳለን Wie wird der berauschende Wirkstoff von Haschisch im Körper abgebaut? እዚህ ጋር ደግሞ ሐሺሽ ከደማችን ጠቅልሎ ወይ ከአካላችን ከሰውነታችን ጠቅልሎ መቼ ነው የሚሄደው? የሐሺሽ ምልክት ደም ላይ የለም የሚባለው መቼ ነው? ነው ጥያቄው። የጊዜ ገደብ የለውም ነው የሚለው እዚህ ጋር ungleichmäßig zeitlich nicht abschätzbar ነው የሚለው መገመት አይቻልም የጊዜ ገደብ የለውም እዚህ ጋር ደግሞ ግላይሽሜሲክ 0.1
Gramm jede Stunde ilal aihonim tikkel adellem melsu glycemic 0,1 Promille jede Stunde no milo adellem selezi unglycemic no glycemic adellem ye gize gedeb yellum selezi melsu andenya no ሁለተኛ እና ሶስተኛ አይሆንም ወደ ጥያቄ 9 እንሄዳለን welche folgen kann es haben wenn man unter einwirkung von drogen wie z.B. haschisch heroin kokain ein kraftfahrzeug führt አንድ አሽከርካሪ እነዚህ ሐሺሽ ማለት ነው ሐሺሽ ወይም ደሞ ሆሪን ወይም ደሞ ኮካይን ወስዶ ከተገኘ ምንድን ነው የሚሆነው ምን ቅጣት ነው የሚቀጣው አንድ አሽከርካሪ ማለት ነው ድራግ እየወሰደ መኪና ካሽከረከረ ምን ሊከሰት ይችላል እዚህ ጋር Anordnung einer medizinisch-psychologischen Untersuchung በቂ ህክምና ይደረግለታል ቼክ አፕ ይደረጋል ማለት ነው ያው ተይዞ ዝም አይሉትም እንዲመረመር ህክምና እንዲያርግ ይደረጋል አንደኛ Geld und oder Freiheitsstrafe ገንዘብ ወይ ደግሞ እስር ቤት ሊገባ ይችላል ማለት ነው ገንዘብ በገንዘብ ይቀጣል ወይ ደግሞ እስከ መታሰር ድረስ ደግሞ ይደርሳል Entzug der Fahrerlaubnis oder Fahrverbot ወይ ደግሞ መንጃ ፍቃድ ተቀምቶ የትኛውም ሰዓት መንዳት አይችልም መንዳት አፈቀደለትም መንጃ ፍቃዱ ደግሞ ይነጠቃል ማለት ነው ስለዚህ እነዚህ ሶስቱ ቅጣት ነው የሚቀጣው አንድ አሽከርካሪ ድራግ ወስዶ መኪና ሲያሽከረክር ሲገኝ ማለት ነው ወደ ጥያቄ 10 እንሄዳለን Was kann Haschischkonsum bewirken? ይሄኛውም ልክ እየደገምነው ነው ተመሳሳይ ጥያቄ ነው ሐሺሽ ምን አይነት ጥቃት ወይ ምን አይነት አደጋ ሊያስከትል ይችላል ወይ ሐሺሽ እንዴት ነው የሚሰራው ስንወስደው ነው የሚለው ያለው Rausch mit gefährlichen Sinnestäuschungen und Herabsetzung des Reaktionsvermögens. ማስተዋላችን ይወሰዳል ቶሎ ብለን የግብረ መልስ እንዳንሰጥ ደግሞ ያደርጋል ማለት ነው ያዘገያል verbesserte Zeiteinschätzung. ይሄ ደግሞ ቶሎ ብለን አክሽንን ወስዳለን ወይም ቶሎ ብለን ደግሞ የውሳኔ ሰው እንሆናለን ቶሎ ብለን የመገመት ኃይላችን ይሻሻላል ነው የሚለው እዚህ ጋር ስህተት ነው ለምሳሌ ሐሺሽ ወስደን መኪና ያሽከረከርን እያለን እየሄድን የሆነ ወይ ሰው ቢገባብን ወይ ብስክሌት የሚነዳ ሰው ቢገባብን ቶሎ ብለን የማቆም ብቃታችን ይቀንሰዋል እዚህ ጋር ግን አይቀንሰውም ያሻሽለዋል ነው የሚለው ያለውና ሐሺሽ ያፈዛል ቶሎ ብለን አክት እንድናረግ ወይ ደግሞ ቶሎ ብለን ግብረ መልስ እንድንሰጥ አይፈቅድልንም ስለዚህ ይሄኛው መልስ ሊሆን አይችልም ሶስተኛ አንደኛ እና ሶስተኛ መልስ ናቸው Rausch mit Verwirrtheitszuständen und Depressionen ጭንቀትና ዲፕሬሽን ጭንቀትና ተጽዕኖ ያስከትላል ኦፍ ኮርስ ሐሺሽን ወስድ ጭንቀትና ተጽዕኖ ነው የሚያመጣው ሌላ ጥቅም አይኖረውም ወደ ጥያቄ 11 እንሄዳለን Welche Auswirkungen kann Haschischkonsum haben? ያው ሐሺሽ ብንወስድ ምን አይነት ነገር ነው ወይም ምንድነው የሚያደርገው በብዛት ያው ጥያቄዎቹ ስማቸው ቢቀይሩ ተመሳሳይ ናቸው Das Gefahrenbewusstsein kann abnehmen. እስከ ራስን መሳት ያስከትላል ሶስቱ መልስ ናቸው Fehleinschätzungen von Geschwindigkeit und Entfernung können eintreten. ያሽከረከርን ያለን የፍጥነትና የርቀት መገመት ችግር ያስከትላል ቶሎ ብለን ፍጥነታችንና ርቀታችን ከፊታችን ያለው መኪና ርቀቱ ቶሎ ብለን መገመት ወይ አንችልም Fehler bei der Verarbeitung von Informationen können zunehmen.
በሚሰጠን መረጃ ደግሞ ቶሎ ብለን ግብረ መልስ አንሰጥም ቶሎ ብለን እንሳሳታለን ምክንያቱም የሚሰጠን ያለው ኢንፎርሜሽን አንቀበለውም ያለ ነው ምክንያቱም ሐሽሹ ስለሚያፈዝ ማለት ነው ይሄ ሶስቱ ትክክል መልስ ነው ወደ መጨረሻው ጥያቄ እንሄዳለን Welche Mittel können die Fahrtüchtigkeit ähnlich beeinträchtigen wie Alkohol? የትኛዎቹ ናቸው ከነዚህ ልክ እንደ አልኮል የሚሆነው ስንወስደው ማለት ነው ማለት ልክ እንደ አልኮል ደማችን ውስጥ ገብቶ ሰውነታችን ውስጥ ገብቶ የሚያደርገው ነገር ማለት ነው እና ከነዚህ ሶስቱ የትኛውን ነው የሚለው? Eine Tasse Tee. አንድ ኩባያ ሻይ አይደለም አንድ ኩባያ ሻይ ብንወስድ እንደ አልኮል አይሆንም Eine Tasse Kaffee አንድ ኩባያ ቡና ብንወስድ ይሄም አይሆንም Bestimmte Medikamente und berauschende Mittel የተወሰኑ መድኃኒትና የሚያሰክር መጠጦች ማለት ነው መድኃኒት ስንል አንዳንድ መድኃኒቶች ያው ከድራግ እየተሰሩ ነው የሚያፈዙ የሚያስተኙ ልክ እንደ ሰከራም የሚያርጉ መጠጥ እንደተጣሰው የሚያነጫንጩ ምክንያቱም ሆርሞናችንም ይቀየራል ያው ደማችን ውስጥ ስለሆነ የተወሰኑ መድኃኒቶች የድራግ ስሜት ነው ያላቸው አካላችን ውስጥ ሲገቡ ማለት ነው ከደም ጋር ሲዋሃድ ስለዚህ ሁለቱም ቡናና ሻይና ቡና አይሆንም ብሽቲምተ ሜዲካሜንት ኦን በራውሸንደ ሚትል ይላል ሶስተኛው ትክክለኛው መልስ ነው ለዛሬው ይሄን ይመስላል ማለት ነው ፓርት 2 ወይም ፍል 2 እዚህ ደርሰናል ገና እንማማራለን መሰረታዊ ዕውቀት ላይ ነን ያለ ነው በሚቀጥለው ቪዲዮ እስከምንገናኝ እናንተም ሼር ሰብስክራይብ ያረጋችሁ ወይ ደሞ በጀርመን ታይል ኡንድ አቦኒረን እያረጋችሁ ሌላው ማዳረስ ምክንያቱም ብዙ ሰው ይሄንን ቪዲዮ እየጠበቀ ስለሆነ እባካችሁ ታይል ሼር አድርጉት እኔ እየደረስኩበት ነው ማስተምራችሁ ያሉት አብረን እንማማር የሆነ ስህተት ካደረኩ ልታርሙኝ ትችላላችሁ በጣም ጌርነ በጣም ደስ ይላልኝ ማለት ነው ሐሳብን እቀበላለሁ ወቀሳም ቢሆን እቀበላለሁ ምክንያቱም እንደዚህ ያል ነው ማደግ ምን ይችላል እንደዚህ ያል ነው ደሞ ምንድነው ነገሮችን መጨመር ምን ይችላል ስለዚህ ሁሉንም ማወቅ አልችልም ያወቁትን ያህል ነው ማሳውቃችሁ ያለሁትና ከኔ በለጠ የምታቁ አላችሁ አቃለው ስለዚህ እናንተም ወቀታችሁ እንድታካፍሉኝ አብረን ደሞ ተያይዘን እንደግ ነው ስለዚህ ቪዲዮን ሼር አድርጉት በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ያው ቶሎ ነው ቪዲዮ መለቀው ተከታተሉኝ ሻሎም ነኝ ከናንተ ጋር የእግዚአብሔር ሰላም ከናንተ ጋር ይሁን መልካም ጊዜ ቻው